አሁን ያያችሁኝ ማስኩን ረስቶ ነው ወይ ያደረገው ይያላችሁ ነው አውቄ ነው ዛሬ በማስክ ነው መስብከው ይሄን ማስክ ግዴለም በማስክ አይደለም መስብከው ይሄ ማስክ ሰዎች ቫይረስ ወደኛ እንዳያመጡ እኛም ደሞ ቫይረስ ወደ ሌላ ሰው እንዳንልክ መከላከያ ነው ድሮ ማስክ ስታረጉ ሰው ሁሉ ይርቃቸዋል ግን ከማርች ጀምሮ ግን ማስክ ሳታረጉ ነው ሰው የሚርቃችሁ ምክንያቱም አሁን ተለምዷል የተለመደ ነገር ነው እና ዛሬ መልእክቴ ከኮሮና በላይ ከቫይረሱ በላይ ሰዎችን የሚበክል ሰዎችን ታማሚ የሚያደርግ እንደዚሁን እኛን ደግሞ ታማሚ የሚያደርግ በሽታ እንዳለ ለመናገር የመጣሁት ስለ አንደበት ነው አብረን የምንካፈለው እና ባለፈው ሰሞን ፓስተር እንደሻው ትምርቱን ጀምሮልናል የያዕቆብን መልእክት እና ዛሬ ምዕራፍ 3 ነው አብረን የምናየው እንደ ቤተክርስቲያን 10 አመት ሆኖናል ኤክስፖዘተሪ ፕሪቺንግ ወይንም ተራ በተራ ምዕራፍና ቁጥር ያዩ መስበክ በዛ ነው የእግዚአብሔርን ቃል ሼር የምናደርገው እንግዲህ የዛ ጥቅሙ ምንድነው ሚዘለሉ ፓሴጆችን መዝለል አይቻለም ወንም ደግሞ አልፎ መሄድ አይቻለም ስለዚህ ሁሉንም የእግዚአብሔር ቃል ኮንፍሮንት ያደርገናል እኛ ደግሞ ለዛ ቃል ደግሞ አሜን እንላለን እሺ እንላለን ስሙ ይባረክ አሜን ስለዚህ ጸሎቴ ዛሬ ጸሎቴ ሁላችንም ከእግዚአብሔር ቃል በኋላ ማስካችንን እንድናደርግ ነው አሜን አራሜን በሉ አሜን ማስክም ተደርጎ አሜን ይባላል ጌታ ይባረክ መጽሐፍ ቅዱስ ከያዛችሁ የያዕቆብ መልእክት ምዕራፍ 3ን ከቁጥር 1 ጀምሮ ያለውን በጌታ ስም አነብና እንጸልያለን የያዕቆብ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እንደዚህ ይላል ወንድሞች ሆይ ከናንተ ብዙዎች አስተማሪዎች አይሁኑ ምክንያቱም እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል አታውቁምን ሁላችንም በብዙ ነገር እንሰናከላለን በንግግሩ የማይሰናከል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው ቁጥር 3 ፈረሶች እንዲታዘዙልን ልጓም በአፋቸው ውስጥ سنናስገባ መላው ሰውነታቸውን መምራት እንችላለን ወይንም መርከቦችን ተመልከቱ ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዱ ቢሆኑም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል እንግዲህ ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ ምላስም እንደ እሳት ናት በሰውነትም ክፍሎቻችን መካከል የምትገኝ የክፋት ዓለም ናት ዋው ሰውነትን ሁሉ ታረክሳለች ደግሞም የፍጥረትን ሩጫ ታቃጥላለች ራሷም በገሃነም ትቃጠላለች ማንኛውም አይነት እንስሳ አዋፋትም እንዲሁም በምድር ላይ የሚሳቡ በባህርም ውስጥ የሚኖሩ ፍጥረታት ሁሉ መግራት ችለዋል በሰውም ደግሞ ተገርተዋል ነገር ግን ምላስን መግራት የሚችል ማንም ሰው የለም የሚገድል መርዝ የሞላትና እረፍት የሌላት ክፉ ነገር ናት ቁጥር 9 በምላሳችን ጌታንና አብን እንባርካለን በርሷም በእግዚአብሔር አምሳል የተፈጠረውን ሰው እንረግማለን ከአንዳፍ በረከትና መርገም ይወጣሉ ወንድሞች ሆይ ይህ ሊሆን አይገባም ከአንድ ምንጭ ጣፋጭ ውሃና መራራ ውሃ ይመነጫልን ወንድሞቼ ሆይ በለስ ወይራን ወይንም በለስን ሊያፈራ ይችላልን እንዲሁ ከጨው ውሃ ጣፋጭ ውሃ ሊገኝ አይችልም አሜን ጌታ ሆይ ይሄ ያንተ ቃል ነው ሁላችንም ደግሞ በቃልህ ፊት አለን ጌታ ሆይ በቃልህ ተናገረን ባርከን አቁመን መልሰን ካካሄዳችን አረማመዳችን ካንተ ጋር ደግሞ እንዲሆን እርዳን በጌታ በኢየሱስ ክርስቶስ ስም አሜን አሜን አሜን
አንድ ሰው በማለዳ የማለዳ ጸሎቱ ላይ ሲጸልይ ጌታ ሆይ እስካሁን ድረስ ሰው አላማሁም አልተሳደብኩም አልተቆጣሁም አልተጨቃጨኩም ስለዚህ በጣም አድርጌ አመሰግናለሁ አሁን ግን ካልገይ ለነሳ ስለሆነ ምን እንደማደርግ አላውቅም ባካ አግዘኝ አለ ይባላል እና አልጋችን ላይ ሆነን ገና ሳንነሳ ይሄ በጣም ጥሩ ጸሎት ነው ከተነሳን በኋላ ግን ሁላችንም vulnerable ነን ሁላችንም በዚህ ኃጢያት እንወድቃለን ሐኪሞች ዶክተሮች መጀመሪያ ሲያዩን አፋችን ክፈቱ ነው የሚሉን ልክ ነው አፋችንን ከፍተን በእንጨት አድርገው ቼክ ያደርጉናል ከዛ ሙቀቱን ይለካሉ እና ምን ማለታቸው ነው አፋችሁ ከተስተካከለ አፋችሁ መልካም ከሆነ ሌላው ነገር ደግሞ መልካም ይሆናል ብለው ይነግሩናል ክብር ለጌታ ይሁን ዛሬ እግዚአብሔር አንደበታችንን ይዳስስልን ምላስ ወደ ውሃ ጉድጓድ ውስጥ የተላከ ባልዲን ተመስላለች አለ አንድ ሰው ባልዲ ተመስላለች ዋው ንጹህ ከሆነ ንጹህ ውሃ ይዞ ይወጣል ዋው ደግሞ ክፉ ከሆነ ክፉ ውሃ ይዞ ይወጣል ስለዚህ ይቺ ምላስ ይቺ አንደበት ወደዚህ ወደ ታች ዝቅ ብላ የምትቀዳነች ማለት ነው የምትቀዳነች ስለዚህ በኋላ እንዴት እንደምትፈወስ እናያለን በዚህ አንደበት ብዙ ሰዎች ተጎድተዋል ብዙ ሰዎች ተሰብረዋል ሀገር ተሰብሯል ምድር ተጎድቷል ትዳር ፈርሷል አንደበት የተናገርነው ቃል በእኛ በልምድ የአፍ ወለምታ የሚባለው ማለት ነው ከወጣ በኋላ ግን ብዙ ዳሜጅ ያደርጋል ኢትዮጵያ ውስጥ መኪና ሲጋጩ አይታችኋል አንዳንድ መኪናዎች አሉ እናንተም ትጋጩና ነካ ነካ ታረጉና ፖሊስ ሳይመጣ አረባ ከዚው ይፈረድ ተብሎ ትለያያላችሁ ይሄ በዚህ ሀገር ፌንደር ቤንደር ይባላል ነካ መሳሳም አይነት ነገር ነው አንዳንድ ግን አክሲደንቶች አሉ በቴሌቪዥንም ስታዩ ሎንቺናው ህዝብ እንደጫነ ገደል ውስጥ ይገባል ህዝብ እንደጫነ አንደበት እንደዛ ነው የእግዚአብሔርም ቃል እንድናይ የሚፈልገው የዚች የአንደበትን ጉልበት የምላስን ጉልበት ወለምታ ምንላት አይ እኔ ለማዴ ነው በቀላል ነው የተናገርኩት የምንለውን የእግዚአብሔር ቃል ግን ምን አይነት ክብደት እንዳላት ዛሬ ሊያመለክተን ይፈልጋል ያዕቆብ መልእክት ልክ እንደ ምሳሌ ነው ስለ አንደበት ብዙ ነገር ተናግሯል ምሳሌ ምዕራፍ 12 ላይ እውነተኛን ነገር የሚናገር ቅን ነገርን ያወራል የሐሰት ምስክር ግን ተንኮልን ይናገራል እንደሚዋጋም ደግሞ ሰይፍ ነው ይላል ስለ አንደበት ሲናገር ቁጥር ምዕራፍ 13 ላይ አፉን የሚጠብቅ ነፍሱን ይጠብቃል ንግግሩ ደግሞ በምክሩም ደግሞ የሚያሞጠሙት ይላል እኔ እንግዲህ መጽሐፍ ቅዱስ ነው የሚለው ያደለው ግን ጥፋት ያገኘዋል ይላል ቁጥር ምዕራፍ 15 ፈዋሽ ምላስ የህይወት ዛፍ ነች የጠማማ ምላስ ግን ነፍስን ይሰብራል ምዕራፍ 16 ወራዳ ሰው ክፋትን ያውጠነጥናል ንግግሩም ደግሞ እንደሚንበለበል እሳት ነው ሁላችንም እንወዳት ያቺ ምሳሌ የሆነች ልባም ሴት ምሳሌ 31 ላይ ያለች በጥበብ ትናገራለች በአንደበቷም ደግሞ የቀና ምክር አለ ክብር ለእግዚአብሔር ይሁን ይሄንን ነው የሚናገረን መጽሐፍ ቅዱስ ውስጥ ሰባት የሚገድሉ deadly sins ሰባት ኃጢያቶች አሉ ይገርማችኋል ከሰባቱ ሶስቱ የአንደበት ኃጢያት ነው እግዚአብሔር የሚጠላቸው ስድስት ነገሮች አሉ የሚጸየፋቸውም ሰባት ናቸው ይላል ምሳሌ ምዕራፍ 6 ላይ አንደኛ ትዕቢተኛ አይን ከዛስ ሐሰተኛ ምላስ ንጹህ ደም ደግሞ የሚያፈሱ እጆች ክፋትን የሚያውጠነጥን ልብ ወደ ክፋትም የሚቸኩሉ እግሮች ይላል ከዛ ደግሞ በውሸት ላይ ደግሞ ውሸትን የሚጨምር ሐሰተኛ ምስክር ሰባተኛውና ደድሊ የመጨረሻው መርዝ ደግሞ በወንድሞች መካከል ጠብን የሚረጭ ይላል አይገርምም ከነዚህ ከሰባት ደድሊ ሲን ሶስቱ የአንደበት ኃጢያት ነው ክብር ለእግዚአብሔር ይሁን
የሚገታን የሚረታን የሚያሸንፍልን የእግዚአብሔር ቃል ስለተሰጠን ስሙ ይባረክ። ያዕቆብ የሚለው ይሄንን ነው። ስለ አንደበታችን ነው የሚናገረው። ባለፉት ቀናት سنመለከት ማቹር ከሆናችሁ የበሰላችሁ ከሆናችሁ እምነታችሁን ከስራ ጋራ ምንበሉ ግለጡ ይለናል። ምራፍ 2 የሚያበቃው እንደዚህ ነው። እንዲሁም ጋለሞታይቱ ራብ መልክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችም ምንም ከመንፈስ የተለየ ስጋ የሞተ እንደሆነ ከስጋ ደግሞ የተለየ እምነት በራሱ የሞተ ነው ይለናል። እሺ እምነታችሁ እንዲገለጽ በስራ ግለጹት ነው የሚለው። አሁን ደግሞ የሚለን እምነታችሁ እንዲገለጽ በአንደበታችሁ ግለጡት። ክብር ለእግዚአብሔር ይሁን። አገርምም your faith እምነታችሁ ዲስፕሌይ የሚያደርገው ለፍሬ የሚሆነው እንዳመናችሁ ጌታን እንደምትከተሉ ደቀ መዝሙር እንደሆናችሁ የሚገልጠው አንደበታችሁ ነው ማለት ነው። ስለዚህ ያዕቆብ ይሄንን ሰብጀክት በድፍረት ሲናገር ተመለከታላችሁ። ያዕቆብና ይሄንን ከዚህም በፊት ተናግሮናል። ምራፍ 1 ላይ እንደዚህ ይላል፣ የተወደዳችሁ ወንድሞች ሆይ ይሄንን አስተውሉ፣ ሰው ሁሉ ለመስማት የፈጠነ አይገርምም? ይሄ ምላስ እንደሚፈጠን ጆሮም ይፈጠናል ማለት ነው። ለመስማት የፈጠነ ለመናገር የዘገየ ለቁጣም የዘገየ ይሁን። ምራፍ 1 ቁጥር 26 ላይ አንደበቱን ሳይገታ ልቡን ያሳተ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል ይላል። አንደበቱን ሳይገታ። ስለዚህ ሃይማኖተኛ የእምነት ሰው እንደሆናችሁ የቃሉ ሰው እንደሆናችሁ አንደበታችሁ ይናገር ብሎ ነው የሚናገረው። ስለዚህ ምራፍ 3 ምን የሚለው ይሄንን ነው። በጣም ደስ የሚለው ነገር ወንድሞች ሆይ ብሎ ይጀምራል። ቁጥር 1 ላይ ወንድሞች ሆይ። ይሄ ወንድሞች ሆይ ሌላም ቦታ ታገኙታላችሁ። ቁጥር 10 ላይ ወንድሞች ሆይ ይሄ ሊሆን አይገባም ይላል። ቁጥር 12 ላይ ወንድሞች ሆይ በለስ ወይራን ወይንም ደግሞ በለስን ሊያፈራ ይችላል ወይ? ስለዚህ ይሄ ምክር ለወንድሞች ነው፣ ለቤተ ክርስቲያን ነው፣ ለኔና ለናንተ ነው። እኔ አንዳንድ ጊዜ ሁላችንም በጣም ፍረስትሬት እናደርጋለን። አሁን በዩቲዩብ የሚታየው በዜና የሚታየው በሌላ ነገር የሚታየው ስድብና መሰዳደብን ስትመለከቱ አረ ይሄንን ነገር የሚያቆመው ግድቡን ገድበናል፣ ይሄንን አፍ የሚያቆም ማን ነው አትሉ? ፍረስትሬት አታደርጉም? በጣም እናደርጋለን። ግን ይገርማችኋል ከዘመናት ሁሉ በፊት ሮሜ ላይ እንደሚናገረው አንደበታቸው እንደተከፈተ መቃብር ነው የሚለው። የሚሳደቡ ሰዎች ይቀጥላሉ፣ የሚሳደቡ ሰዎች አሉ፣ ክፋትን የሚያወጡ አሉ። እናንተም አጥንት ውስጥ የሚገባ ያልተረሳ ስድብ ተሰድባችሁ ሊሆን ይችላል። ወገኖቼ የኔና የናንተ ሪስፖንሲቢሊቲ ግን ወንድሞች ሆይ ይላል፣ ቤተ ክርስቲያን ይላል፣ ቅዱሳን ይላል። ችግሩ እኔና እናንተ መሳደብና መሰዳደብ ከጀመርን ያ ነው ችግሩ ወገኖቼ፣ ያ ነው ችግሩ እንጂ ዓለም ስትሳደብ እየተሳደበች የምትቀጠል ናት ብዬ ነው የማስበው። ጌታችንንም ተሳድባለች፣ ስድቡ ይቀጥላል፣ ማኑፋክቸር ይደረጋል። አንድ ጥናት ተደርጎ ነበር። ሰዎች የሌላ ሀገር ቋንቋ ሲያጠኑ መጀመሪያ ከሚያጠኗቸው ቃላት መካከል የዛን ሀገር ስድብ ነው። ፈረንጆች አይታችኋል አማርኛ እንደምን ነሽ ደህና ነሽ ይሉና ያልተጠበቀ ስድብ ዱብ ያደርጋሉ። እነዛም የሚያስተምሯቸው እሱ ነው ማለት ነው። ምድር ሁሉ በስድብ የተሞላ ነው። ግን እኔና እናንተ አንደበታችን በማስክ እንዲከለከል ዛሬ ጌታ ይርዳን። ስለዚህ ይሄ ምክር ለቤተ ክርስቲያን ነው። ስለዚህ ምክሩን ሲቀጥል ወንድሞች ሆይ ከናንተ ብዙዎች አስተማሪዎች አይሆኑ፣ ምክንያቱም እኛ አስተማሪዎች የሆንን የባሰ ፍርድ እንደምንቀበል ታውቃላችሁ ይላል። ስለዚህ ያዕቆብ የሚጀምረው ከአስተማሪዎች ነው። ከናንተ አስተማሪዎች አይብዙ፣ ብዙ አስተማሪ አይብዛ። አቤት ዛሬ ያዕቆብ ቢኖር ኖሮ
ሁሉን ቢያይ ማለት ነው ፌስቡክንም ዩቲዩብንም እኔንም ሰባኪውንም አስተማሪውንም ቢያይ ይሄንን ጥቅስ በደንብ ያሰምርበት ነበር። አሁን በጣም ብዙ አስተማሪ ያለበት ዘመን ነው እንዴ? ወንጌል እኮ በትምርት አይደለ እንዴ? ወንጌል በማስተማር አይደለ እንዴ? ግን መጽሐፍ ቅዱስ ባላንሱን ጠብቁ። አክሰሱ ስላለ ዩቲዩቡ ስላለ ካሜራው ስላለ መናገር ስለምትችሉ ተነስተታችሁ አታስተምሩ ነው የሚለው እግዚአብሔር ቃል። እግዚአብሔር ይጠብቀን። አሜን። ይጠብቀን። ይሄንን ነው። በመካከላችን ዶክተሮች አሉ፣ ኢንጂነሮች አሉ፣ ሎየሮች አሉ። ይገርማችኋል። ፋርማሲ ከተማሩ በኋላ ዲግሪውን ከያዙ በኋላ እንደገና የስቴት ኤግዛም አለኝ ብለው ያጠናሉ። ምክንያቱም ዝም ብሎ ፋርማሲስት መሆን አይቻለም። ኢንጂነር ከሆኑ ከተማሩ በኋላ እንደገና ፈተና አለኝ ብለው እንደገና ይማራሉ፣ ያጠናሉ፣ ይፈተናሉ፣ ፊልተሩን ያልፋሉ። ልክ ነው። ህግ ካጠኑ በኋላ ሎየር ከሆኑ በኋላ ኦሬዲ እኮ ተመርቀዋል። ግን ባር ኤግዛም የሚባል አለ፣ መለኪያ ኤግዛም የሚባል አለ። ያንን አልፈው ሎየር ይሆናሉ። ምን ነው አስተማሪዎቻችን ዘለው አስተማሪ የሚሆኑት? ለዛውም ለዚህ ለተከበረ ወንጌል ለከበረ ለእግዚአብሔር ቃል ምን ነው ተፈትነን ባለፍን፣ ተጠይቀን ባለፍን፣ ራሳችንን መርምረን ባለፍን። ያዕቆብ የቤተ ክርስቲያን አባት ነው። ጳውሎስ ይህንን ወንጌል ከተቀበለ በኋላ ይሄ ወንጌል እውነት ነው ወይ ብሎ ለማስፈተሽ ለማስመርመር ኢየሩሳሌም የሄደውና ያስመረመረው በያዕቆብ እጅ ነው። ያዕቆብ ግን ምንድን ነው የሚለው? ብዙዎች አስተማሪዎች አይሁኑ። እውነት ነው። አስተማሪ መሆን እንደኔ ሱፍ ለብሶ ደግሞ ቆሞ እየተናገሩ ሰው ሲያዳምጥ በጣም ደስ የሚል ነገር ነው። ከዛች ግን የሚናገረው ነገር አለ። እሱም ብቻ ሳይሆን የባሰ ፍርድ እንደምንቀበል ይላል። ልክ ነው። ያዕቆብ የሚለው ይሄንን ፍርድ ይሄን የባሰ ፍርድ እንዳለ ምን ነው መዝናችሁ ብትቆሙ ነው የሚለው። እግዚአብሔር ይርዳን ሁላችንንም። እኛም መርጠን እንድናዳምጥ የሚያስተምሩትም መርጠው እንዲያስተምሩ ክብር ለጌታ ይሁን። ምክንያቱም በጓዳ የሚደረግ ኃጢአት አለ፣ በእርስ በርስ ሹክሹክታ የሚደረግ በደል ኃጢአት አለ፣ በአደባባይ ደግሞ የሚደረግ ኃጢአት አለ። ስለዚህ ምንድን ነው የሚለው? ከዛ ተጠበቁ፣ ከአደባባይ ኃጢአት ተጠበቁ። መጽሐፍ ቅዱስ ውስጥ ሁለት ቦታዎች የማይሰረዩ ኃጢአቶች አሉ። አንዱ አዲስ ኪዳን ነው። መንፈስ ቅዱስን የተቃወመ ወይንም መንፈስ ቅዱስን ብላስፊም ያደረገ ነው። ብሉይ ኪዳን ላይ ግን ያለው ያ የማይሰረይ ኃጢአት ምንድን ነው? የእግዚአብሔርን ስም በከንቱ አትጥራ። በከንቱ ከጠራ ይሄ ኃጢአት አይሰረይም ይለናል የእግዚአብሔር ቃል። ቃሉ ምንድን ነው? ሚስዩዝ አታድርግ። በደል መስራት አንድ ነገር ነው። በእግዚአብሔር ስም በደል መስራት ሌላ ነገር ነው። መስረቅ አንድ ነገር ነው። በእግዚአብሔር ስም መስረቅ ሌላ ጉዳይ ነው። ማስተማር አንድ ነገር ነው። ምን አለ? ሳይንሱንና ኬሚስትሪውን ብንሳሳት ይሻላል የእግዚአብሔርን ቃል ከምናጣምም። እዚህ ላይ ከእናንተ ብዙዎች አስተማሪ አይሆኑ ይላል። የሚገርማችሁ ነገር አስተማሪ አይሆኑ የሚለው መናገር ስለማይችሉ፣ ማስተማር ስለማይችሉ ሳይሆን መናገር ስለሚችሉ፣ ፐርስዌድ ማድረግ ስለሚችሉ፣ ልብ ማጣመም ስለሚችሉ፣ አቅጣጫ ማስቀየር ስለሚችሉ ነው አታስተምሩ እያለው። እስቲ አሜን በሉ አላችሁ ከኔ ጋር። ክብር ለጌታ ይሁን። ይህንን ነው የሚለው፣ ከእናንተ ብዙዎች አስተማሪዎች አይሁኑ። ቁጥር ሁለት ሁላችንም በብዙ ነገር እንሰናከላለን። ይሄ አባት ያዕቆብ ነው የሚለው። ሁላችንም በብዙ ኃጢአት በብዙ ነገር እንሰናከላለን። በንግግሩ የማይሰናከል ማንም ሰው ቢኖር ግን እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው። ሁላችን በብዙ ነገር እንወድቃለን፣ ግን ሁላችንንም የሚጥል ኮመን የሆነ ሁላችንንም ይዞ የሚጥለን ኃጢአት የአንደበት ኃጢአት ነው። ይህንን የሚጠብቅ አንደበቱን የሚጠብቅ ፍጹም ነው፣ ብፁዕ ነው ይለናል። ስለዚህ ይገርማችኋል፣ አንደበታችሁን ከጠበቃችሁ ወደ ንጽህና እየሄዳችሁ ነው።
ወደ ጽድቅ እየሄዳችሁ ነው። ምንድን ነው የሚለው ግን? ሁላችንም አንዴ ነፍስ አባት የሚያገለግሉትን አንድ ሰው ሊጠይቁ ሄዱና እኛ ነፍስ አባት ከዛ ደናው አልኩ እንደምን ደና ነኝ ከዛ እሱም በቃ ሲመጡ አየና ያው ንሳል ያስገቡት እንደሆነ ስለገባው አባ እኔ እኮ አሁን ኃጢያት አቆሚያለሁ ኃጢያት አልሰራም ንጹህ ነኝ በጣም ንጹህ ሰው ነኝና እርሶም መንከራተት የለብዎትም መምጣት የለብዎትም አላቸው። ኦ ኃጢያት የለብም የለብኝም እሺ ብለው ከዛ በኋላ ያዋሩ አሳስተው ቀስ ብለው በያዙት መጥመቂያ ውሃ አንዴ ፊቱን ሲሉት ሲረጩት እንኳን ለቄስ የማይባልና ለጠላት የማይባል ቃል ከአፉ ቡልቅ ብሎ ወጣ። ከዛ ምን አሉት? ኃጢያትን ባታገኛት እሷ ታገኛለች አሉት። ገብታችኋል? ያው አንተ ኃጢያት የለብኝም በደል የለብኝም ብትል እሷ ግን ፈልጋ ታገኛለች። ይሄው እዚህ ላይ የሚለው ያዕቆብ ይሄንን ነው የሚናገረው ሁላችንም። ስለዚህ ከመጀመሪያው ምንድነው የሚለው? ሰረንደር እንድናረግ እጅ እንድንሰጥ አቤቱ እንድንል ይጠራናል። እና እነት ነው አንደበታችን በጣም በጣም ብዙ ጣጣ ብዙ መከራ ያለባት ነች። እኔ ቆጥሬ 32 ኃጢያት አግኝቼባታለሁ። ከጎደለ ጨምሩ እናንተ ራሳችሁን እዚህ ውስጥ ካገኛችሁም በጌታ ፊት ንስሐ ግቡ። የአንደበት ጣጣ፣ የሚዋሽ አንደበት፣ የሚያጉረመርም አንደበት፣ ተሳዳቢ አንደበት፣ ሐሜተኛ አንደበት፣ መንታ አንደበት፣ ጨዋሂ አንደበት፣ ወላዋይ አንደበት፣ የሚቋምጥ አንደበት፣ አጥር የሚሻገር ማለት ነው። የክፉ ምክር አንደበት እንደ አኪጦፌል ያለ፣ የሚቸኩል አንደበት፣ የሚምል አንደበት፣ በጃንሆይ በማርያም በመናምን የሚል ሁሉ ጊዜ ማለት ነው። የሚጣላ አንደበት፣ የሚንቅ አንደበት፣ ከሳሽ አንደበት፣ የሚዝት አንደበት፣ አሉታዊ አንደበት፣ ይሄ ኔጌቲቭ አንደበት ነው። ሁሌ ምድር ፈረሰ ሰማይ ተሰነጠቀ የሚል ማለት ነው። የስንፍና አንደበት፣ ዘማዊ አንደበት፣ ይሄ ሴክሹዋል አንደበት የምንለው ነው። የሚያጋንን አንደበት፣ ጀርባ ነካሽ አንደበት፣ የሚራገም አንደበት፣ የሚያስመስል አንደበት፣ ጥራዝ ነጠቅ አንደበት፣ ተቆጣጣሪ ኮንትሮሊንግ አንደበት። ገና ከአፉ ሲናገር ሊይዛችሁ ነው የሚናገረው። ከዚህ እግዚአብሔር ያውጣችሁ። የሚያዳላ አንደበት፣ እኔ ብቻ ነኝ የሚል አንደበት፣ ተከራካሪ አንደበት፣ የሚሳለቅ አንደበት፣ ቁጡ አንደበት፣ ዘረኛ አንደበት፣ የማያቋርጥ የሚለፈልፍ አንደበት፣ የመጨረሻው በጣም ከባድ ነው፣ ትዕቢተኛ ደግሞ አንደበት። እንግዲህ ራሳችሁን እዚህ ውስጥ ካያችሁት ራሳችን ለጌታ ጣጣውን አያችሁት አይደለ? ይሄ ሁሉ ነው ጣጣው። ስለዚህ ይሄንን ነው የሚለን ያዕቆብ አራት ነገሮችን ያሳየናል። ከዛ በኋላ አብረን እንጨርሳለን። መጀመሪያ የአንደበትን ጉልበት ነው የሚያሳየን፣ የአንደበትን አቅም ያሳየናል። እናንተ ለምዶብኝ ነው እንደዚህ በቃ ዝም ብዬ ነው የምናገረው እምትሉትን የእግዚአብሔር ቃል ግን እንደዛ አይደለም ይለናል። ቁጥር 3 ፈረሶች እንዲታዘዙልን ልጓም በአፋቸው ውስጥ እናስገባለን፣ መላ ሰውነታቸውን መምራት እንችላለን ይላል። ፈረስን ጭራውን ይዛችሁ እግሩን ይዛችሁ ሆዱን ይዛችሁ አታቆሙትም አይደለ? ግን ፈረስን ግን ገርታችሁ ብረት አስገብታችሁ እንጨት አስገብታችሁ ኮርቻ አስቀምጣችሁ ልክ እንደ መኪና ከላይ ሆናችሁ ግን መንዳት ትችላላችሁ። አንደበትም እንደሱ ነው። ጉልበት አለው። የፈረስ ጉልበት፣ የፈረስ አቅም አለው። እዚያ ጋር ጉልበትም በፈረስ ነው የሚለካው። ግን ያንን ሁሉ ቴም የሚያደርግ የሚሰበስብ ግን ልጓም ሲገባለት ነው። ከዛ በኋላስ ወይንም መርከቦችን ተመልከቱ፣ ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዱ ቢሆኑ በመርከብ ነጂው በትንሽ መሪ እንደሚፈልገው ወደ ያቅጣጫው ይመራቸዋል ይላል። ሃሌሉያ። እኔማ አሁን ያዕቆብ በዚህ ዘመን ቢኖር አሁን አይታችኋል፣ እነዚህ የክሩዝ ሺፖች አሉ፣ በጣም ትልልቅ ከተማ ከተማ የሚያካክሉ ብዙ ሺህ ሰው ይዘው የሚሄዱ በጣም ትልልቆች ናቸው።
ትልልቆች ብቻ ሳይሆን በኃይለኛ ንፋስ ደግሞ የሚነዱ ናቸው። ካመለጡ ከጅ ሊወጡ ይችላሉ። ግን ካፕቴኑ ነጭ ኮፍያ አድርጎ ከፊት በትንሽ እንጨት ነው የሚመራቸው። ሃሌሉያ! በትንሽ እንጨት ነው የሚመራቸው። ምንድነው? ጉልበታቸው ትልቅ ሆኖ ያለ እነሱ ግን በጥቂት ነገር ይመራሉ። ስለዚህ ጉልበቱን ፖቴንሻሉን ነው የሚያሳየን። አንደበታችሁን ከለቀቃችሁት ሀገር ያጠፋል። አንደበታችሁን ደግሞ ከገራችሁት ደግሞ ሃርነስት ካደረጋችሁት ከተጠቀማችሁበት ግን ደግሞ ለበረከት ይሆናል። ስለዚህ ጉልበቱን አትናቁ ነው የሚለን። ከዛ በኋላ ሲናገር እንዲሁ ደግሞ ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች ይላል። ትኩራራለች ግን ተጠቀሙባት። አንደበት ጉልበት አላት፣ አቅም አላት፣ ኃይለኛ ነች። ትልቅ ፈረስ፣ ትልቅ መርከብ ነች። እሱ ብቻ ግን ሳይሆን አንደበት ደግሞ ጥፋት አላት ይለናል። ጥፋት አላት። ጥፋቷን የሚያሳየው ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ። ትንሽ እሳት ትልቁን ጫካ እንደምታቃጥል፣ መላስም ደግሞ እንደምንድን ነች? እንደ እሳት ነች። ውሃ፣ ይህንን ውሃ ከፍቼ እዚህ ጋር ባፈሰው ጎርፍ አይሆንም። በፍጹም ልክ ነው። አያጥለቀልቃችሁም። እዚህ ያላችሁ ግን ክብሪት አንስቼ እዚች ጋር ብለኩስ ግን ቤቱን ሁሉ ታቃጥላለች። ኮምባስት የማድረግ የመዛመት የማለፍ አቅም አላት። እሳት ይሄ ነው፣ እንደዚህ ነው የሚናገረው። ኮሎራዶ ውስጥ ይሄ የምንኖርበት ሀገር በጣም የእሳት ሀገር ነው። እሳት የሚነሳበት ሀገር ነው። የኮሎራዶ ሁለተኛው ከትልቁ ሁለተኛው እሳት ሄመን ፋየር ይባላል። ሄመን ፋየር ነው የሚባለው። ይሄ ደግሞ 138,000 በላይ ሄክታር ያቃጠለ እሳት ነው። $40 million ለእሳቱ ብቻ፣ ሌላው ንብረት ሳይሆን ለእሳቱ ብቻ $40 million ነው የፈጀው የሄመን ፋየር። 133 ቤቶችን አቃጥሏል። 5300 ሰዎችን ዲስፕሌስ አድርጓል። ዳይሬክትሊ ኢንዳይሬክትሊ ብዙ ሰው ነው የሞተው። ዳይሬክትሊ ግን 6 ሰዎች ህይወታቸውን አጥተዋል በዚህ እሳት። ይህን እሳት የጀመረችው ቴሪ ሎን ብራንት ትባላለች። ቴሪ እዚህ የኮሎራዶ ውስጥ የእሳት ተቆጣጣሪ ነች። አንድ ቀን ባሏ ደብዳቤ ይጽፍላታል። ፈትቼሻለሁ፣ አላገባሽም፣ አልወድሽም ምናምን ብሎ ሲጽፍላት፣ ከዛ በኋላ ደብዳቤውን ስታነብ ስትቃጠል፣ ከዛ እኔ ይህን ደብዳቤ አቃጥላለሁ ብላ በክብሪት ለኩሳ፣ ከዛ እዛው በምትጠብቀው እርሻ ላይ ጫካ ጣለችው። ያው ቴሪ ልቧም ሳይሆን ከተማው በሙሉ ተቃጠለ። አንዳንድ ጊዜ እኮ እንደዛ ነው የምንሆነው። ትንሽ ነገር በቃ እሳቱ እዚህ ውስጥ ይለኮስና እዚህ ውስጥ ይነድና ከዛ ኮምባስችን ይሆናል። ይቀጣጠላል፣ ያልፋል፣ ይሄዳል። እናንተ ደግሞ እንጨት ስጨምሩበት ይቀጥላል። ካልተቀየማችሁኝ ትንሽ ስለ ሐሜት ላውራ። ሐሜት በጣም ጁሲ ነው፣ በጣም ይጣፍጣል አይደለ? በቃ አንዳንዴ በቃ እናንተም ስትጨምሩበት እሷም ስትጨምርበት ያም ስትጨምርበት እየተቀጣጠለ በጣም ደስ የሚል ነገር ነው። ለትምህርታችሁ ከሆነ አንድ ምሳሌ ልንገራችሁ፣ የእውነት ታሪክ ነው። ከቸርች ወጥተን 10 ዓመት በላይ አልፎታል ነገሩ። ከቸርች ወጥተን እንደዚህ ቡና ሻይ እየጠጣን አንድ እህት፣ አሁን የለችም እህታችን፣ በጣም ሐሜት አድርጋ በጣም ሌላ ሰው ታወራለች ትናገራለች። ከዛ ሁላችን አፋችንን ይዘን እያዳመጥን ነው ደስ ብሎን። እኔ በጣም ጥሩ ሚስት ነው ያለችኝ የምታውቋት ከሆነ እና እህቴ ሳሮን ልጅቷን ይሄ ነገር ሐሜት ነው እባክሽን አቁሚ ትላታለች። ስትላት ህይወቴን የለወጠ አቅጣጫ የሚለውጥ ነገር ልጅቷ ትናገራለች። ምን ትላለች? ፓስተር ቢሆን ኖሮ እንደዚህ አይለንም ነበር አለቻት። ክፋቱ ግን እውነቷን ነው። እኔም ብሆን የዛች ቀን ሐሜቴን ጠጥቼ እሄድ ነበር እንጂ ዝም በሉ የሚል አቅም አልነበረኝም።
ያው እንግዲህ እግዚአብሔር አንዳንዴ ይቆርጣቸው ይለ ሰርጀሪ ያደርገ ይለ አጋድሞ በቢላ ይነካካቸው ይለ አቤት የዛ ቀን ሰርጀሪ አድርጌ ወደ ቤት ሄድኩኝ ጌታ ሆይ እነት እኮ ነው እኔ እኮ ዝም አልልም ሐሜት አቁሙ አልልም ቀጥሉ እንኳን ባልልም ዝም ብዬ ነው ማዳምጠው አልኩኝ እግዚአብሔር በረዳኝ መጠን ከዛ ቀን ጀምሮ ሐሜትና ሐሜት የሚመስል ነገር እባካችሁ አቁሙላለሁ ሁላችንም ጌታ ይርዳን እህን ነው እሳት ነው ይቀጥላል ይሄዳል ይባዛል ማቆሚያ የለውም ነው የሚለን ማቆሚያ የለውም የለውም ስለዚህ ጉልበቱን ጥፋቱን ሲናገረን ይሄን ነው የሚናገረው እንደ እሳት ይቀጥላል እንደ እሳት ይሄዳል እሱ ብቻ ግን አይደለም ነው የሚለን በሰውነት ክፍሎች መካከል የምትገኝ የክፋት ዓለም ናት ይላል ኮስሞስ ነው የሚለው በዚህ በሰውነት መካከል የምትገኝ ራስዋን የቻለች ዓለም ናት ራስዋን የቻለች መንግስት ናት ራስዋን የቻለች ጋቨርመንት አላት ወታደሮች አላት ሲስተም አላት ነው የሚለው ረጌታ ይርዳን መጽሐፍ ቅዱስ ይሄንን ክብደት የሚያሳየን ክፋት ዓለም ናት ሰውነትን ሁሉ ግን ምን ትላለች ታረክሳለች ነው የሚለው ምንም ይመርባችሁ ምንም ሜካፕ አርጉ ምንም ዘንጣችሁ ውጡ አፋችሁ ግን የተበላሸች ከሆነች ሜካፑ በሙሉ አይሰራም ውበታችሁ በሙሉ አይሰራም ይሄንን ነው የሚለው ሰውነትን ሁሉ ታረክሳለች ነው ከዛስ የፍጥረትን ሩጫ ደግሞ ታጠፋለች the cycle of life ሰው ከማህፀን ተወልዶ ሰርቶ አድጎ በርትቶ ሽማግሌ ሆኖ በሽምግልና ወደ መቃብር እንደሚወርድ አንደበት ግን የተበላሸች ቀን ይሄንን ሳይክል ታበላሻለች ነው የሚለው ስንት ሰው ነው መንገድ ላይ የቀረው እናንተ ታውቃላችሁ ስንት ሰው ነው መንገድ ላይ ይደርሳል ይበረታል ይቆማል ሲባል ከአንደበት ከመናገር የተነሳ መንገድ ላይ የቆመ ስንት ሰው ነው ሳይክሉ የተበላሸበት ማለት ነው ሳይክሉ አልቀጠል ያለለት ሰው እግዚአብሔር ይጠብቀን ከዛ የፍጥረትን ሩጫ ተቃጥላለች ለዚህ ነው ጴጥሮስ የሚለው ይሄንን ነው ህይወትን የሚወድ መልካምንም ቀኖች ሊያይ የሚፈልግ ምላሱን ከክፋት ከንፈሮቹንም ደግሞ ከተንኮል ከመናገር ይጠብቅ ይላል the cycle of life የምታቆም አንደበት ነች በኋላ ግን የሚለው እርሷም ደግሞ በገሃነም ትጠፋለች አጥፍቶ ጠፊ ነች ሱዊሳይዳል ነች ነው የሚለው ታጠፋለች እሷም ደግሞ ትጠፋለች እሳት ነች ወገኖቼ አንደበታችን በጣም ትልቅ ነገር ነው ቀድም ስለሐሜት ብያችኋለሁ ሴትዮዋ በጣም ታማለች በየሳምንቱ ፓስተር ዋጋ የመጣች ፓስተር እባክህ ጸልይልኝ ከዛ ሰኞ ስልክ ይነሳል እነገሌ ምን አሉ እየተባለ ይቀጥላል ፓስተሩም ደከመው እሷም ደከማት አንድ ቀን ግን ሐሳብ መጣላትና ፓስተር ዛሬ ቆርጬ ነው የመጣሁት ምን ላርግልሽ እሺ ጸለይን እኮ በየሳምንቱ አይ ዛሬ እንድታጠምቀኝ ነው መፈልገው ምላሴንም እኔንም ሁላችንን ባፕታይዝ አርገኛለችው ፓስተሩ በጣም ስለደከመው እሱን የሚችል ገንዳ የለንም ማለት ያንን ሁሉም ያጠምቅ ማለት ነው ያጠፋ ነው የሄድንበት የተጎዳ ነው ነገር ወገኖቼ በጣም ብዙ ሩቅ መንገድ ሄደናል እግዚአብሔር ይጠብቀን ጉልበት አላት ክፋት ነች እሳት ነች ታጠፋለች ሩጫን ታጠፋለች ይላል ግን ሌላ ደግሞ ክፋቷን ደግሞ ይናገራል it's not only dangerous but evil ነች ማንኛውም አይነት እንስሳ ቁጥር 7 ምንም አይነት እንስሳ ይሄ ዘፍጥረት ላይ የተሰጠ ማንዴት ነው ለሰው የተሰጠ የማንም አይነት እንስሳ አዋፍ እንዲሁም በመድር የሚሳቡ በባህር ውስጥ የሚኖሩ ፍጥረታት ሁሉ መገራት ተችሏል ይሄንን ሰርከስ ላይ አይታችኋል ትልቁ ዝሆን ትልቁ አንበሳ ከዛ ተቀመጥ ሲሉት ይቀመጣል ተነሳ ሲሉት ይሄዳል በባህርም ያለ ሲወርድ የሚባል አይታችኋል ትልቅ አሳነባሪ ዋይት ኦርካም ይባላል ዝለል ሲሉት ይዘላል ተቀመጥ ሲሉት ይቀመጣል ሁሉን ነገር መግራት ተችሏል ፍጥረትን መግራት ተችሏል በሰው ደግሞ ተገርተዋል ይላል ነገር ግን ምላስን መግራት የሚችል ማንም ሰው
የለም ምላስን መግራት የሚችል ሰው የለም ነው እንጂ ያለን አምላክ የለም ማለለንም እግዚአብሔር ቃል እኔም ባልችልም እናንተም አትችሉም እሱ ግን ይችላል የሚችል ማንም ሰው የለም የሚገድል መርዝ የሞላባት እረፍት የሌላት ክፉ ነገር ነች ይላል አንዳንድ ጊዜ ወገኖቼ መስበክም አያስፈልግም ቃሉን ማንበብ ይበቃል መግራት አልተቻለም ክፉ ነች ኃይለኛ ነች እቺ ምላስ ማለት ነው ሰው ሌላውን ነገር በሙሉ አቺቭ አድርጎ ጨረቃ ላይ ሄዶ ሜዲካል አቺቭመንት ኢንጂነሪንግ አቺቭመንት ያንን ሁሉ ነገር አድርጎ ሰው ግን ምላሱንና አንደበቱን መግዛት አልቻለም አልቻለም እሷ ግን የሚገድል መርዝ የሞላባት ይላል እቺን በደንብ ያዙልኝ መርዝ ነች ግን እረፍት የሌላት ደግሞ ክፉ ነች ወይንም ወዲያ ወዲህ የምትለች ምን አለ መርዝ እኮ ጠርሙስ ውስጥ ቢቀመጥ ጥሩ ነው ልክ ነው ቋጥራችሁ አስቀምጣችሁ ታስቀምጡታላችሁ መርዝ ግን ተንቀሳቃሽ ከሆነ እንደ እባብ ማለት ነው ምን ታረጉታላችሁ ስለዚህ የሚለው አርፋ የምትቀመጥ ሳትሆን ግን መርዛምም ነች ተንቀሳቃሽም ነች ህይወትም አላት እንስሳ ነች ነው የሚለን ዋይልድ አኒማል ነች ነው የሚለን እግዚአብሔር እንዲረዳን ያስፈልጋል ሁላችሁም ተጣቁትን አንድ ጽሑፍ አግኝቻለሁ before you speak think የሚል ከመናገርህ በፊት አስብ አስብ የሚል እና ይሄ think የሚለውን በታትነው ነው ያስቀመጡት true not think true ነው ወይ ነገሩ እውነት ነው ወይ ብሎ አለ መጀመሪያ ይሄ እንግዲህ ለንግግራችን መለኪያ ነው ነገሩ እውነት ነው ወይ እንደ እግዚአብሔር ቃል ነው ወይ ትክክል ነው ወይ ወይንም ነገሩ happen አድርጓል ወይ እሺ ሁለተኛው helpful ነው ወይ ጠቃሚ ነው ወይ ቀኑ ሙሉ ያወራ ነው ማታ ላይ ቴፑ ቢከፈትልን ጥሩ አይመስላችሁ ቴፑ ቢከፈት ይሄንም ወይ ይሄን ነገር ብያለሁ ወይ ያን ነገር ብያለሁ ወይ ይሄን ነገር ተናግሬያለሁ ወይ የምትሉት እንደ ማአት ነገር ብለናል helpful ያልሆነ ያልጠቀመ የማይጠቅም እሺ ሶስተኛ inspiring ነው ወይ እቺ think የምትለዋን ነው የበታተኗት ምን ማለት ነው ያነሳል ወይ ያቆማል ወይ ያበረታል ወይ የወደቀ የተፈገመገመ እንኳን ቢሆን ከመናገረው ቃል የተነሳ ተገስጾ ይመለሳል ወይ የሚሮጥ ይበራል ወይ ሌላው necessary ነው ወይ necessary እዚ ላይ ቁጥር ማምጣት ፈልጌ ነበር ግን እንዳይቀየሙ እህቶች በየተቻለውና ቁጥሮች አሉ ወንድሞች በቀን 18000 ቃል ነው የሚናገሩት ብለዋል ተብሏል እሺ እህቶች ግን 35000 ብለዋል ቁጥሩ ያው እነሱን ያሉት እኔ አላልኩም እና ለዚህ ይመስለኛል አንዳንድ ጊዜ ወንድሞች ቀኑን ሙሉ 18000ያችንን ጨርሰን እቤት ስንገባ እህቶቻችን ገና 10000 ላይ ናቸው ያሉትና ስለዚህ 10000 ላይ ነው ያሉት ከዛ አዳምጡን ይሉናል እኛ ኦሬዲ ጨርሰናል ግን አነሰሰሪ የሆኑ ቃላቶች ብዙ ይነገራሉ የማያስፈልጉ ቃላቶች ጌታ ይርዳን የመጨረሻው kind ነው ወይ ደግ ነው ወይ ደግ ቃል ነው ወይ ይገርማቸዋል ኃይለኛ ነገር በkindness መናገር ይቻላል በkindness መናገር ይቻላል አጥንት ውስጥ የሚገባን ነገር ምክርን ተክሳጽን በደግነት ይሄ የናቶች ባህሪ አይደል እንዴ በkindness መናገር ይቻላል ስለዚህ አንደበት ክፉ ነች እየጨረስኩ ነው መጨረሻ ላይ ግን ስለ አንደበት ምንጭ ይናገራል ስለ አንደበት ወገኖቼ አንደበት የአንደበት ጉዳይ እዚህ ጋር ሳይሆን ያለው እዚህ ውስጥ ነው ያለው ስሩ ያለው እዚህ ውስጥ ነው ልባችን ውስጥ ነው ያለው ቁጥር 9 በምላሳችን ጌታንና አብን እናከብራለን ይላል ይሄ ምላስ እግዚአብሔርን ያከብራል ጌታን ያከብራል በርሷም ይላል በርሷ ሁለተኛ ምላስ አይደለም በርሷም በእግዚአብሔር አምሳል የተፈጠረውን ሰው እንረግማለን አንድ ራስ ሁለት ምላስ ማለት ይሄ ነው በዛ ምላስ እንዘምራለን እናመልካለን ጌታን አብን እንባርካለን በዚህ በአይሁድ ጊዜ የእግዚአብሔር ስም ሲጠራ ወዲያው
የተባረከ ስሙ ይያሉ ነው የሚጠሩት ልክ ሙስሊሞች ተዚላቸዋል መሐመድ ካሉ በኋላ ስሙ ይባረክና ይላሉ ተመሳሳይ ነገር ይነገራሉ እኛንን ኢየሱስዬ ኢየሱስዬ ብቻ ምንለው ማለት ነው ለነሱ ግን የእግዚአብሔር ስም ሲጠራ ከበረከት ጋር ነው የሚጠራው ግን የሚናገሩን ስሙ በዛው አንደበት ግን በዛው አንደበት በሰው አምሳል በይቅርታ በእግዚአብሔር አምሳል የተፈጠረውን ሰው ኢማጎዴ ያንን ሰው ምን ሊል መሰላችሁ እዚህ ጋር የምታከብሩት የምትወዱት እግዚአብሔር አለ እዚህ ጋር ግን የምትዘልፉት ሰው በእግዚአብሔር አምሳል ያለው ሰው ከእግዚአብሔር የራቀ አይደለም ነው የሚለን ከእግዚአብሔር የራቀ አይደለም እሱን የሚመስል ነው ግን እዚህ በረከትን እዛ እርግማንን ነው የምታመጡት ይለናል አይደለም ምንጩ ነው የሚናገረው ስለዚህ ይለናል ወንድሞች ሆይ በአንድ አፍ በረከትና መርገም ይወጣሉ ይህ ሊሆን አይገባም ከአንድ ምንጭ ጣፋጭ ውሃ ሪፍሬሽንግ ዋተር እና መራራ መርዛማ ውሃ ይወጣሉን ይላል መልሶ አይወጡም ነው ወንድሞች ሆይ በለስ ወይራን ወይንም ደግሞ ወይንም የወይን ዘለላ በረስን ሊያፈራ ይችላልን? አይችልም። ስለዚህ የሚለን ዳያግኖሲሱን ሲነግረን ወደ ውስጥ ተመልከቱ፣ ወደ ስራቹ ተመልከቱ። ስሩ ከተስተካከለ፣ መሬቱ ከተስተካከለ፣ የተተከለው ከተስተካከለ ከአፍ የሚወጣው ደግሞ ይስተካከላል። ክብር ለእግዚአብሔር ይሁን። ይሄን ነው። ግን ምንጩ ከተበላሸ እላዩም ይበላሻል። ምክንያቱም እታች ያለው ቀድም ያነበብነው ማቴዎስ 15 ላይ እታች ያለው ነገር ንጹህ ሆኖ እላይ ያለው ቆሻሻ ወይንም መራራ እታች ያለው ደግሞ መራራ ሆኖ እላይ የሚጣፍጥ ነገር ሊወጣ አይችልም ክብር ለእግዚአብሔር ይሁን ይሄንን አስተካክሉ ነው የሚለው ግን የሚለን ነገር ኢንካሬጅ የሚያደርገን ነገር እግዚአብሔርን በመታመልኩበትና እግዚአብሔርን በመተወዱበት አፍ ደግሞ ያንን በእግዚአብሔር አምሳል የተፈጠረውንም ይለናል። እዚህ ላይ የሚለን ስለ ክርስቲያን አይደለም የሚያወራው፣ ስለ ቤተክርስቲያን ሰው አይደለም የሚያወራው፣ ስለ እግዚአብሔር ስለፈጠረው ፍጡር ነው የሚያወራው፣ ስለ ሰው ሁሉ ነው የሚያወራው። ስለዚህ ቤተክርስቲያን ውስጥ የሚጣፍጥ መልካም አንደበት፣ ውጪ ደግሞ የሚያማርር የሚቆጣ የሚሳደብ አንደበት ሊኖረን አይችልም። ይህንን ነው የእግዚአብሔር ቃል የሚለን። በጣም ደስ የሚል ክፍል አለ። ምሳሌ 18 ላይ ሰው በአንደበቱ ፍሬ ሆዱ ይጠግባል ይላል። ሰው በአንደበቱ ፍሬ ሆዱ ሆዳችን ጥግብ የሚለው ከአንደበታችን በሚወጣ ነው። በከንፈሩም ደግሞ ምርትን ምን ይላል? በከንፈሩ ምርት ይረካል ይላል። ስለዚህ ነፍሳችሁን ውስጣችሁን የሚያረካው አንደበታችሁ ነው። ቁጥር 1 አንደበት የሞትና የህይወት ኃይል አላት የሚወዷትም ፍሬዋን ደግሞ ይበላሉ። ስለዚህ ይገርማቸዋል። ይሄ የውስጥ ከሳታችን የውስጥ ድካማችን የውስጥ መጎስቆላችን ካንደበታችን ጋር የተያያዘ ነው። መበርታታችን መለምለማችን መቆማችን መጽናታችን ደግሞ ካንደበታችን ጋር ሃሌሉያ የተያያዘ ነው። ስለዚህ ይሄንን መልካም አንደበት እንድንጠቀም የእግዚአብሔር ቃል ይነግረናል። ምንድነው ይለው? መጨረሻ ላይ የሚናገረው ይሄን ነው። እንዲሁ ከጨዋ ጣፋጫዋ ሊገኝ አይችልም ይለናል። ከባህሯ ባህር ሁሉ ዋ ነው ግን አንድ ኩባያ አንስታችሁ አትጠጡም ከባህር። ለምን? ጨው በጨው ነው። ሌላ ግን ውሃ አለ ሪፍሬሽ የሚያደርግ የሚያስናና የሚባርክ። ለዚህ ስለ አንደበት መልካም ነገር እሱን ተናግሬ ብጨርስ መልካም ነው። ምሳሌ 10 ላይ የእግዚአብሔር ቃል እንደዚህ ይላል፣ የጻድቃን አንደበት የህይወት ምንጭ ናት፣ መዓት ግን የክፉዎችን አፍ ይዘጋል። ምሳሌ 16 ላይ ያማረ ቃል የማር ወለላ ነው ይለናል። ክብር ለእግዚአብሔር ይሁን። ለነፍስ ደግሞ ጣፋጭ ለአጥንትም ጤና ነው። የመጨረሻው ምዕራፍ 15 ላይ ምክር ሲጓደል እቅድ ደግሞ ይፈርሳል፣ ብዙ መካሪዎች ደግሞ ምን ይላሉ ነገር ይሳካል ይላል። ክብር ለጌታ ይሁን። ስለዚህ አንደበት ሲነሳ ለመልካም ነገር ለበጎ ነገር ሲነሳ እግዚአብሔር ደግሞ ስራችንን ይሰራል። እንዴት እንፈውሳት?
እንዴት እንፈውሳል? አይቲ ጉስታችን ነው መታከም ያለበት። ውስጣችን ነው መነካት ያለበት። ውስጣችን ነው መዳሰስ ያለበት። ልባችን፣ ሞቲቫችን፣ ሐሳባችን የምንመግበው ያንን ስናስተካከል አንደበታችን ይስተካከላል። ኢሳይያስ ምዕራፍ 6 ላይ ንጉስ ኦዚያን በመተበት አመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ይሄ ኢሳይያስ እግዚአብሔርን ፊት ለፊት ያየበት ቀን ነው። ሱራፌልም ከሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበር። በሁለቱ ክንፍ ፊታቸውን ይሸፍኑ ነበር። በሁለት ክንፍ እግሮቻቸውን ይሸፍኑ ነበር። በሁለት ክንፍ ደግሞ ይበሩ ነበር። አንዱ ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች እያሉ ይጮሁ ነበር። የመድረኩ መሰረት ከጮዩ ድምጽ የተነሳ ተናወጠ። ቤቱንም ጢስ ሞላው። እኔም ይላል ይሄንን ሲያይ ኢሳይያስ ምንም አይነት የሰውነት ክፍሉ አልታየውም። እኔም ከንፈሮቼ ረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ህዝብ መካከል በመቀመጤ አይኖቼ የሰራዊት ጌታ ንጉሱ እግዚአብሔርን ስላዩ ጠፍቻለሁ ወየውልኝ አልኩኝ። ከሱራፌልም አንዱ የበረረ ወደኔ መጣ። በጆቹን ከመሰውያው በጉጠት የወሰደውን ፍም ነበር። አፌንም ዳሰሰ። እነሆ ከንፈሮቼንም ነክቷልና በደልህ ካንተ ተወገደ ኃጢአትህም ተሰረየልህ። ክብር ለእግዚአብሔር ይሁን። እሳትን በእሳት ማለት ይሄ ነው። ያቺ ሀገር ምታጠፋውን እሳት የሚያጠፋት ቦታ የሚያስይዛት የእግዚአብሔር እሳት የእግዚአብሔር እሳት ነው። ኢሳይያስ ኃጢአተኛ ነኝ ከንፈራቸው በረከሱ መጀመሪያ የታየው ነገር ያ ነው። ሰው ነኝ ሲል መልአኩ መጥቶ ምንህ ልንካ የትዚህ ብነካ እዛ ብነካ ይሻላለው አንደበቱን ነካው። በምንድን ነው? በእሳት ፍም ነካው። ሃሌሉያ። እና እኔ ለዚች እሳት ያስፈልጋል ብያለሁ። የመንፈስ ቅዱስ እሳት ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 ቀን በደረሰ ጊዜ ሁሉም በአንድነት በአንድ ስፍራ ተሰብስበው ነበር። ድንገትም እንደ ብርቱ አውሎ ንፋስ ያለ ድምጽ ከሰማይ መጣ። ተቀምጠውበት የነበሩበትን ቤት ሞላው። የእሳት ልሳኖች የምንለው ቃል የእሳት ምላሶች ነው። የእሳት ምላሶች የሚመስሉ ታዩአቸው። ተከፋፍሎም በእያንዳንዳቸው ላይ አረፉ። በሁሉም መንፈስ ቅዱስ ተሞሉ። መንፈስ ቅዱስም እንዲናገሩ በሰጣቸው መጠን በሌላ ቋንቋ ይናገሩ ጀመር። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢሳይያስን እሳት ነካው። በዓለ 50ን ቤተክርስቲያንን የእሳት ልሳኖች ወረዱባቸው። ያ ነው የሚያስፈልገን ወገኖች። ይሄ በዓለ 50 እስራኤል ህግንና ስርዓትን በዛ በሲና ተራራ የተቀበለበት ቀን ነው። በዛ ቀን የጨሰውና የተቃጠለው ተራራው ነው። በበዓለ 50 ደግሞ የተቃጠለው የነዚህ የሐዋርያት አንደበትና ምላስ ነው። ክብር ለእግዚአብሔር ይሁን ወገኖቼ። what a potential what a blessing ግን at the same time what a danger። እግዚአብሔር አንደበታችንን ለመልካም ለበጎ እንድናውል እግዚአብሔር ይርዳን። ስለዚህ ሁላችንም ማስካችንን እንዳንረሳ አደራ እላለሁ።